ሰላም ሰላም ተመልካቾቻችን ዛሬ በ12ኛ ክፍል ዩኒት 8 መጥቻለሁ እስካሁን ስናይ ነበረው ፖርሽኑን ነበር ዛሬ ደግሞ እስካሁን ያየነውን ሪቫይዝ አድርገን ጥያቄዎችንም ሰርተን የምንለያይ ይሆናል ማለት ነው በሚቀጥለው ቪዲዮ ደግሞ 82 ቱን እንጀምራለን ማለት ነው ትምርቱን ከመጀመሪያ በፊት ግን ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ ሰብስክራይብ ስታደርጉ ደግሞ ቤሏን ማጮ እንዳትረሱ ቀጥታ ወደ ትምህርቱን እንግባ ኢንዚ ሴክሽን ዩ ሃቭ ለርንድ ዛት ብላክ ቦዲስ ኦል ኤሌክትሮማግኔቲክ ራዲሽን በዚህ ሴክሽን ብላክ ቦዲ ኤሌክትሮማግኔቲክ ራዲሽንን አብዞርብ እንደሚያደርግ እንዲሁም ራዲየት እንደሚያደርግ ልና ሞክረን ነበር ዘ ኤሌክትሪክ ኢፌክት ኢዝ ዘ ኢሚሽን ኦፍ ፎቶኤሌክትሮንስ ፍሮም ሜታል ሰርፌስ ወይን ላይት ሾን ኦን ዘ ፎቶኤሌክትሪክ ኢፌክት ምንድን ነው ፕሮሰስ ነው ምን አይነት ፕሮሰስ ፎቶ ኤሌክትሮን የሚባል ነገር አለ ፎቶ ኤሌክትሮን ማለት የሆነ ብረት ላይ ላይት ሾም በሚያደርግበት ጊዜ ወይም ደግሞ በሚበራበት ጊዜ ኤሌክትሮኖች ይለቀቃሉ። እነዛ ኤሌክትሮኖች ናቸው ፎቶ ኤሌክትሮኖች የሚባሉት እና የሚለቀቁበት ሂደት ደግሞ ምን ይባላል ፎቶ ኤሌክትሪክ ኢፌክት ይባላል ማለት ነው ዘ ሚኒማም ኢነርጂ ሪኳየርድ ቱ ሪሊዝ ዘ ኤሌክትሮን ኢዝ ኮልድ ወርክ ፈንክሽን እና የሚለቀቁት ኤሌክትሮኖች የሆነ ኢነርጂ አስፈልጋቸዋል እንዲለቀቁ አይደል ያ እንዲለቀቁ የሚያደርገው ሚኒመም ኢነርጂ ምን ይባላል ወርክ ፈንክሽን ይባላል ማለት ነው ካይኔቲክ ኢነርጂ ማክሲማም ኢዝ ፎቶን ኢነርጂ ማይነስ ወርክ ፈንክሽን ይሄ የማን ኢኩዌሽን ነው የኢንስታይን ኢኩዌሽን ነው ኢንስታይን ነው ይሄን የሰጠን እና ካይኔቲክ ኢነርጂ ማክሲመም ከማን ጋር እኩል ይሆናል ከፎቶን ኢነርጂ ወይም ደግሞ ፕላንክስ ኮንስታንት ታይምስ ፍሪንሲ ማይነስ ወርክ ፈንክሽን ጋር እኩል ይሆናል ብሎናል ማተር ሀዝ ዌቭ ኔቸር አስዌላስ ፓርቲክል ኔቸር እንደገና ደግሞ ማተር የፓርቲክልም የዌቭም ኔቸር አላቸው ማለት ነው ዲብሮግሊ የሚባል ሚባልአለ ዲብሮግሊ ሽን ምንድንነው ያለን ቭ ሊንግዝ ኢኳልስቱ ፕላንክስ ኮንስታንት ዲይድ ይ ሞመንምለን ይ ሽን የማን ነው የዲብሮግሊ ሽን ነውማለትነው ለምን እንጠቀመዋለን ሊንግዝን ለማግኘት የሆነን ማተር ሊንግዝ ለማግኘት ይጠቅመናል ማለት ነው ሄዘንበርግስ አንሰርቴንቲ ፕሪንሲፕል ስቴት ዛት ኢትዝ ኢምፖሲብል ቱ ኖ ቦዝ ዘ ኤግዛክት ፖዚሽን ኤንድ ዘ ቬሎሲቲ ኦፍ ኤ ፓርቲክል አት ዘ ሴም ታይም ሄዘንበርግ አንሰርቲንቲ ፕሪንሲፕል የሚባል ደግሞ አለ ሄዘንበርግ አንሰርቲንቲ ፕሪንሲፕል ምንድን ነው የሆነን ፓርቲክል ፖዚሽኑንና ቬሎሲቲውን ኤግዛክት ፖዚሽኑንና ኤግዛክት ቬሎሲቲውን በአንድ ጊዜ ወይም ደግሞ በተወሰነ በተመሳሳይ ጊዜ ለማወቅ አንችልም ይለናል ምክንያቱም ኤግዛክት ፖዚሽኑን ካገኘን የቬሎሲቲው ኤግዛክትነስ ይቀንሳል ማለት ነው ቫይስ ቨርሳል ነው የሚሆኑት ቬሎሲቲውም እንደዛ ኤግዛክት በሆነ ቁጥር የፖዚሽኑ ኤግዛክትነስ ይቀንሳል ያን ነው የዘንበርግ አንሰርቲኒቲ ፕሪንሲፕል ስቴት ያደረገለን ዘአንርኒቲስ ኢንፖሽን ን ንም አር ሪ ይ ዘ እና ሄዘንበርግ ፈርዘር ኤክስፕላኔሽኖችን ተጠቅሞ አንድ ኩሽን ሰቶናል ምን የሚል ንጅን ሞመንተም ታይምስ ንጅን ኤስ ሪሌት አርጓቸው ማለት ነው ፖሽንን እና ሞመንተምን ንጅን ፖሽን ታይምስ ንጅን ሞመንም ይበልጣለ የምኩሎሆናል ከፕላንክስ ምናምን ለመስራት በሪቪዥናችን ይህን ያልካልን ካልን ሪቪው እንስራ እሺ ወደ ጥያቄዎቹ ስናልፍ የመጀመሪያ ጥያቄ ምን ይለናል ዋትዝ የብላክ ቦዲ ብላክ ቦዲ ምንድን ነው የብላክ ቦዲ ኢዝ ኤ ዛት አብዞርብስ ኤንድ ራዴት ኦል ኤሌክትሮማግኔቲክ ራዲሽን ስለዚህ ብላክ ቦዲ ምንድን ነው የሆነ ኦብጀክት ነው ምንም ያደርግ ኤሌክትሮማግኔቲክ ራዲሽኖችን አብዞርብ እንዲሁም ራዲየት የሚያደርግ ኦብጀክት ነው ማለት ነው ስለዚህ የብላክ ቦዲ ዲፊኒሽን ይሄ ነው ሁለተኛው ጥያቄ ደግሞ ምን ይለናል አልትራቫዮሌት ራዲሽን ኦፍ ዌቭሌንግስ ሜትር ናኖሜትር አልትራቫዮሌት ራዲሽን አለ ዌቭሌንግሱ ስንት የሆነ 200 ናኖሜትር የሆነ ከዛ የሆነ ሳምፕል ኦፍ ማግኒዚየም ላይ ፎል አደረገ መጀመሪያ ጥያቄውን እንረዳ ና ወደ መልሱ እንሄዳለን ስለዚህ ወደ በሆነ ማግኔዚየም ላይ ፎል አደረገ እንደምናውቀው ፎል በሚያደርግ ጊዜ ፎቶ ኤሌክትሮኖች ይለቀቃሉ በሚለቀቁበት ጊዜ ያለውን የነዛ የሚለቀቁትን ኤሌክትሮኖች ኢነርጂ ነው አስሉ ያለን ኢነርጂያቸውም ማለት ነው እና ፕላንክስ ኮንስታንስን ተሰጥቶናል 6.63 ታይምስ 10 ሬስ ቱ ማይነስ 34 ጁል ሰከንድ ተሰጥቶናል እና ስፒድ ኦፍ ላይትም 3 ታይምስ 10 ሬስ ቱ ሜትር ፐር ሰከንድ እንደሆነ እናውቃለን ስለዚህ ወደ መልሱ ስንሄድ እሺ ጊቭኖቹ እንደዚህ ተሰጥቶናል እና የምንጠቀመው የትኛውን ኢኩዌሽን ነው ሁለተኛ ላይ ድራይቭ አድርገን ያመጣነውን የፎቶ ኤሌክትሮን ኢነርጂ ኢኩዌሽን ነው የምንጠቀመው እንዴን የመጣው ይሄ ኢኩዌሽን መጀመሪያ እንደምናውቀው ፎቶ ኤሌክትሮን ኢነርጂ ማለት ኤችኤፍ ነው ወይም ደግሞ ፕላንክስ ኮንስታንት ታይምስ ፍሪኩዌንሲ ነው ፍሪኩዌንሲ ደግሞ ምንድን ነው ስፒድ ኦፍ ራዲሽን ዲቫይድድ ባይ ዌቭ ሌንግዝ ነው ስለዚህ አሁን ፕላንክስ ኮንስታንት አለን ስፒድ ኦፍ ራዲየሽን አለን ዌቭ ሌንግዝ አለን በቀላሉ ሁለቱን አባስተን ለዌቭ ሌንግዙ አካፍለን ማግኘት እንችላለን ማለት ነው አባስተን ስናካፍል ስንት ይመጣል 9.95 ታይምስ 10 ሬስ ቱ ማይነስ ጁል ይመጣል ስለዚህ የሚያስፈልገን ኢነርጂ ይህን ያህል ጁል ኢነርጂ ነው ማለት ነው ወደ ሶስተኛው ጥያቄ ስንሄድ አናአልትራቫዮሌት ላምፒ ዚዝድቱ ኢሉሚኔት ኤክሊን ሊቲየም ሰርፌስ ን ኤሌክትሮን ሳር ኢሚትድ አሁንም የሆነ አልትራቫዮሌት ላምፕን ጠቅሞ ኢሉሚኔት አደረጉ ብርሃንን ማለት ነው በሊቲየም ሰርፌስ ላይ ኢሉሚኔት በሚያደርጉ ጊዜ ኤሌክትሮኖች ይለቀቃሉ ማለት ነው በሚለቀቁ ጊዜ ደግሞ የሆነ ፖቴንሻል አለ ስቶንግ ፖቴንሻል የሚባል ስቶፒንግ ፖቴንሻል ምንድን ነው ኤሌክትሮኖቹ እንዳይለቀቁ የሚያግድ ሀይል ነው እና ይሄ ኃይል የሚሰጠን በኔጌቲቭ ሳይን ነው ለምን አንደኛ ነገር ያለው ራሱ በተቃራኒ ስለሆነ ፎቶ ኤሌክትሮኖቹ እንዳይለቀቁ ስለሆነ ያገዳለው በኔጌቲቭ ሳይን የሚሰጠን በተጨማሪ ደግሞ ኤሌክትሮኖች ናቸው የሚለቀቁት እንደምናውቀው የሚለቀቁት ኤሌክትሮኖች ደግሞ ኔጌቲቭ ሳይን እንዳላቸው እናውቃለን ኤሌክትሮኖች እና በኔጌቲቭ ሳይን ባላቸው ኤሌክትሮኖች ላይ ኔጌቲቭ ነገር ስናደርግባቸው ሪፔል ይደራረጋል ወይም ደግሞ ይገፋፋሉ ስለዚህ ስቶፒንግ ፖቴንሻል ደግሞ ሀሳቡ እሱ ስለሆነ በኔጌቲቭ ሳይን ይሰጠናል እንጂ የምንጠቀመው ፖዘቲቭን ነው ማለት ነው እንደገና ደግሞ ማይነስ ቱ ቮልት ነው የተሰጠን ምኑ ስቶፒንግ ፖቴንሻሉ ባለፈው ክፍል ላይ ስቶፒንግ ፖቴንሻል ከካይኔቲክ ኢነርጂ ማክሲመም ጋር እኩል እንደሚሆን በደንብ ተረድተን አልፈነዋል ስለዚህ ካይኔቲክ ኢነርጂ ማክሲመማችን ስንት ይሆናል ዋን ፖይንት ናይን ቱ ኤሌክትሮን ቮልት ቮልት አይደለም ኤሌክትሮን ቮልት ጋር ነው ኩል ሆነው ኔጌቲቭም ዋን ፖይንት ናይን ቱ ኤሌክትሮን ልት እኩል ይሆናል ማለት ነው እና ዘ ወርክ ንክሽን ኢነርጂ ኦፍ ሊቲየም ዝ 2 ኤሌክትሮን ቮልት ወርክ ንክሽን ደሞ ስን ተሰጥሆናል ኤሌክትሮን ልት ተሰጥናል ምንም ናስላ ያለን ሌንግዙን ነው የአልትራቫሌት ራዴሽኑን ዌቭ ሌንግዝ ነው አስሉ ያለ ነው ቅድም ሰጥቶን ነበር አሁን ደግሞ የአልትራቫዮሌት ራዲሽኑን ዌቭ ሌንግዝ አስሉ ይለናል እና ፕላንክስ ኮንስታንት 6.63 ታይምስ 10 ሬዝ ቱ ማይነስ 34 ጁል ሰከንድ ነው እንደምናውቀው ስለዚህ ዌቭ ሌንግዙን ለመፈለግ ፕላንክስ ኮንስታንስ ሰጥቶናል ወርክ ፈንክሽን 2.93 ኤሌክትሮን ቮልት ሰጥቶናል ቅድም እንዳልነው ካኔቲክ ኢነርጂ ማክሲመሙ ስንት ይሆናል 1.92 ኤሌክትሮን ቮልት ይሆናል የተጠየቀነው ዌቭ ሌንግዝ ነው ዌቭሌንግዙን ለማግኘት ግን ማን ያስፈልገናል ፎቶን ኢነርጂ ያስፈልገናል ፎቶን ኢነርጂ ማለት ደግሞ ምን ይሆናል ወርክ ፈንክሽን ፕላስ ካይኔቲክ ኢነርጂ ማክሲመም ነው በማን ኢኩዌሽን መሰረት በኢንስታይን ኢኩዌሽን መሰረት ስለዚህ ሁለቱን ስንደምራቸው ስንት ይመጣሉ 4.85 ኤሌክትሮን ቮልት ይመጣል ይሄን ያህል ኢሌክትሮን ቮልት ምን አለ ፎቶን ኢነርጂ አለ ፎቶ ኤሌክትሮን ኢነርጂው በኤሌክትሮን ቮልት ነው የተቀመጠው ፎቶ ኤሌክትሮን ኢነርጂው ይሄን ያህል ከሆነ መጀመሪያ በጁልን ቀይረውና ከዛ ቅድም በሰራ ነው ኢኩዌሽን መሰረት ድራይቭ ተደርጎ በመጣ ኢኩዌሽን ማለት ነው በሱ ዌቭሌንግዙ ማግኘት እንችላለን ማለት ነው 4.85 ኤሌክትሮን ቮልትን ወደ ጁል ለመቀየር በጣም ቀላል ነው ምክንያቱም አንድ ኤሌክትሮን ቮልት ከ1.6 ታይምስ 10 ሬስቱ ማይነስ ጁል ጋር እኩል ስለሆነ ከዛ ክሪስ ክሮስ አድርጎ ማግኘት ነው ማለት ነው ስንት ይመጣል 7.76 ታይምስ 10 ማይነስ 90 ጁል ይመጣል ያህል ኤሌክትሮን ኢነርጂ አለን ፎቶ ፎቶኤሌክትሮን ኤነርጂ ራሱ ፕላንክስ ኮንስታንት ስፒድ ኦፍ ፍ ራሽን ባይ ዌቭ ሌንግዝ እንደሆነ እናውቃለን ስለዚህ ዌቭ ሌንግዙን ስለሆነ የምንፈልገው ክሪስ ክሮስ እናደርጋለን ሁለቱን ክሪስ ክሮስ በምናደርግበት ጊዜ ፎቶ ኤሌክትሮን ኤነርጂ ወደዚህ ይመጣል ዌቭ ሌንግዝ ወደዚህ ይሄዳል ማለት ነው ከዛ ፕላንክስ ኮንስታንት 66 ምስ ሴሬሱ ማ ፎ ጁልሰንዳለን ስፒድ ኦፍ ራዲሽኑን እንዲ ተሰትናል ፎቶኤሌክትሮን ኤነርጂውን ደግሞ ቅድም ሰርተን አግኝተናል ስለዚህ ይህን ካልኩሌት በምናደርግበት ጊዜ 256 ሜትር ይመጣል ወይም ደግሞ 2.56 ታይምስ 10 ሬስ ቱ ማይነስ ሜትር ነጥብ ወደ ቀኝ ስንወስድ ምን ብለናል እንቀንሳለን ከላይ ወደ ቀኝ ከሄድን እንቀንሳለን ስንቀንስ ማይነስ ማይነስ ቱ ስንት ይሆናል ማይነስ ማይነስ ማለት ደግሞ ናኖ ነው ማለት ወደ አራተኛው ጥያቄ ስንሄድ ኤሌክትሮን ሳር አክሰለሬትድ ስሩ ኦፍ ፋ ታውዘን ልት ቢፎር ስትራይኪንግ ፍ ኤላይሮፍ ግራፋይት ን ቢንግ ዲፍራክትድ ይሄን ያየነው በምን ላይ ነበር ቅድም እንዳለው ማተሮች የዌቭም የፓርቲክልም ኔቸር አላቸው ብለን ነበር የዌቭ ኔቸር እንዳላቸው ኤሌክትሮኖች ስናይ ን ኤስፐሪመንት ለማየት ሞክረን ነበር ምን ኤሌክትሮኖች ዲፍራክት እንደሚያደርጉ ማለት ነው በሱ መሰረት? መስራት እንችላለን ኤሌክትሮኖች አክሰለሬት ይሆናሉ በስንት ፖቴንሻል ዲፈረንሳቸው ስንት ነው አምስት ሺህ ቮልት ነው የሆነ ግራፋይት ለየር ደግሞ አለ በዛ ውስጥ ነው ዲፍራክት የሚያደርግ እና ዘማሶፋን ኤሌክትሮን ኢዝ የኤሌክትሮኑ ማስ ስንት ነው ናስቱ ማስ1 ኪሎግራም ነው ፕላንክስ ኮንስታንት ስቱ ማስ ጁል ሰከንድ ነው ምንድናሁን መጀመሪያ ላይ ካልኩሌት አድርጉ የሚለን የኤሌክትሮኖቹን ስፒድ የግራፋይቱ ላየር ጋር በሚደርሱበት ጊዜ ያላቸውን ፍጥነት ነው አስሎ የሚለን ኤሌክትሮኖቹም ማለት ነው እና እነሱን ለማስላት አምስት ሺ ቮልት ከአምስት ሺ ጁል ፐር ኮሎምብ ጋር እኩል እንደሆነ እናውቃለን ለምን ፖቴንሻል ዲፍረንስ ማለት ኢነርጂ ዲቫይደድ ባይ ቻርጅ እንደሆነ ስለምናውቅ እና ኤሌክትሮኖች ደግሞ 1.6 ታይምስ ሬስቱ ማይነስ 90 ኮሎምብ ቻርጅ አላቸው ይሄን ያዙልኝ ኤሌክትሮኖች 1.6 ታይምስ 10 ሬስ ማይነስ 90 ኮሎምብ ቻርጅ አላቸው ስለዚህ ካይኔቲክ ኢነርጂውን ከዚህ ማግኘት እንችላለን እንዴት ነው ማግኘት የምንችለው እንዳልነው ቪ ማለት ወይም ደግሞ ፖቴንሻል ዲፍረንስ ማለት ጁል ፐር ኮሎምብ ነው ስለዚህ ጁሉን ስለሆነ የምንፈልገው ወይም ደግሞ ካይኔቲክ ኢነርጂን ስለሆነ የምንፈልገው ፖቴንሻል ዲፍረንሱ ሲባዛ በኮሎምብ ይሆናል ማለት ነው ክሪስ ክሮስ እናደርገው እንደዛ ይመጣል ከዛ ካይኔቲክ ኢነርጂ ስንት ይሆናል ማለት ነው ኤት ታይምስ ቴሮሬስቱ ማይነስ ሲክስቲ ጁል ይሆናል ይሄንያን ካይኔቲክ ኤነርጂ አለው ማለት ነው ካይኔቲክ ኤነርጂውን ካገኘን ማሱ ተሰጥቶናል ምንድን ፈልጉ ያለን መጀመሪያ ላይ ስፒዱን ነው ነ ያለን ስፒድ ስለሆነ ፈልጉ ያለን ካይኔቲክ ኤነርጂ ደግሞ ሃፍ ኦፍ ኤምቪ ስር እንደሆነ ከቀደምት ውቀታችን መረጃ አለን ስለዚህ ክሪስ ክሮስ ስናደርገው ካይኔቲክ ኤነርጂ ታይምስ ቱ ይሆናል ካይኔቲክ ኤነርጂ ታስ ቱማስ ታ ስድ ስር ይሆናል ከዛ ስስስፒዱን ለማግኘት ኦቨርማስ ማስ እናደርጋለን መጀመሪያ ማስ ኦቨር ማስ ካደረግም በኋላ ቱ ታይምስ ካይኔቲክ ኤነርጂ ኦቨርማስ ኢኳልስቱ ስፒድ ስር ወይም ደግሞ ቪ ስር ይሆናል ስኩሯን ለማጥፋት ደግሞ ቦት ሳይድ አንደርዘ ራዲካል እናስገባለን አንደርዝ ራዲካል በምናስገባት ጊዜ አንድርዝ ራዲካል ቱ ታይምስ ካይኔቲክ ኤነርጂ ዲቫይድ ባይ ማስ ይሆናል ማለት ነው ይሄ በዚህ ኩሽን መሰረት ማግኘት እንችላለን የቀረው ምንድ ነው መተካካት ነው ስንተካ እንዴት ይሆናል ቱ ታይምስ ኤት ታም ቴር ሬስቱ ማይነስ ሲክስቲ ጁል ነው ብለናል ካይኔቲክ ኤነርጂ ዲቫይድ ባይ ማሱ ደግሞ ዋን ን ቴ ሬስቱ ማይነስ ርቲ 1 ነው ስለዚህ ፎን ቱ ታስ ቴር ሬስቱ ሰ ሜር ይመጣል ሰንድ ይል ስፒድ ነው በዚህ ያህል ስፒድ ነው ማለት ነው ሂት ያደረገው ወደ ቢ ስንሄድ ምንድን ነው የሚለን ሞመንተም ኦፍ ዘ ኤሌክትሮንስ የኤሌክትሮኖቹን ሞመንተም ነው ፈልጉ የሚለን ስፒዱን ፈልገናል አሁን ደግሞ ሞመንተሙን እንፈልጋለን ማለት ነው ሞመንተሙ ምን ይሆናል ማስ ተሰጥቶናል መጀመሪያ 9 ነው ኪሎግራም ነው ስፒዱን ደግሞ አሁን አግኝተን ነበር ስ ስለዚህ ሞመንተም ማለት ደግሞ ነው? ማስታይምስ ስፒድ ነው ማስታይምስ ስፒድ ስለሆነ ሁለቱን አባስተን በቀላሉ ሞመንተሙን ማግኘት እንችላለን ማለት ነው ሞመንተሙን ጨረስም ሲ ላይ ደግሞ ምንድንነው የሚለን ዘ ቭ ሌንግዞ ኤሌትሮን የኤሌትሮኖን ሌንዝ ነው የሚጠቀል የኤሌክትሮኖን ሌንግዝ ለማግኘት በቀላሉ በማንሽን መስራት እንችላለን በዲብሮግሊ ሽን መስራት እንችላለን ብሮግሊም እንደናያለን ዌቭ ሌንግዝ ኢኳልስ ቱ ፕላንክስ ኮንስታንት ዲይድ ባይ ሞመንተም ፕላንክስ ኮንስታንት ነው እናውቀዋለን። ሞመንተሙን ደግሞ አሁን ሰርተን አግኝተናል ስለዚህ ፕላንክስ ኮንስታንቱን ወለ 33 ቴ ሬስቱ 3 ኪሎግራም ሜር ር ሰን ማካፈል ነው ስናካፍሉ ስንት ይመጣል 173 ቴስቱ 1 ሜትር ይመጣል ይል ዌቭሌንግስ ነው ማለት ነው ኤሌክትሮኑ ያለው እሺ ወደ አምስተኛው ጥያቄ ስንሄድ ስቴት ሄዘንበርግስ አንሰርቴኒቲ ፕሪንሲፕል የሄዘንበርግን አንሰርቴኒቲ ፕሪንሲፕል ስቴት አድርጉ ይለናል የሄዘንበርግ አንሰርቴኒቲ ፕሪንሲፕል ምንድን ነው ማለት ነው ኢት ኢዝ ኢምፖሲብል ቱ ኖ ቦዝ ኤግዛክት ፖዚሽን ኤንድ ኤግዛክት ቬሎሲቲ ኦፍ ኤ ፓርቲክል የሆነ ፓርቲክልን ኤግዛክት ፖዚሽን እንዲሁም ኤግዛክት ቬሎሲቲ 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 ካለ ሞመንተሙም ማለት ነው ምክንያቱም ሞመንተም ማለት ማስታምስ ቬሎሲቲ ስለሆነ ስለዚህ ኤግዛክት ፖዚሽንና እና ኤግዛክት ቬሎሲቲ ኦፍ ፓርቲክልን በአንድ ጊዜ ወይም ደግሞ በተመሳሳይ ሰዓት ማግኘት አንችልም ነው የሚለው ምክንያቱም ኤግዛክት ፖዚሽኑን ካገኘን የቬሎሲቲው ኤግዛክትነስ ይቀንሳል የቬሎሲቲው ኤግዛክትነስ ከጨመረ ደግሞ የፖዚሽኑ ኤግዛክትነስ ይቀንሳል ቫይስ ቨርሳ ናቸው ማለት ነው ስለዚህ ይሄ ነው የሄዘንበርግ አንሰርቲኒቲ ፕሪንሲፕል ወደ ስድስተኛው እና ወደ መጨረሻው ጥያቄ ስንሄድ ላይት of wavelength is 3 times 10 ከየትኛው ፖርሽን ያመጡት የሆነን ፓርቲክል ለማየት የሆነ ወይ ላይት ሪፍሌክት ማድረግ አለበት በሱ ላይ ወይ የሆነች ስንሽ ነገር በሱ ላይ ሪፍሌክት ማድረግ አለባት ብለን ነበር እና አሁን እዚህ ጋር ሜር ለማድረግ የሆነን ኤሌክትሮን ፖዚሽን ሜር ለማድረግ የሆነን ላይት ተጠቀመ ያ ላይት ደግሞ ምን ያህል ዌቭ ሌንግዝ አለው ስሪ ስቴር ሬስቱ ማይነስ ሲክስ ሜትር ዌቭ ሌንግዝ አለው የኤሌክትሮኑ ደግሞ ስንት ዌቭ ሌንግዝ አለው ዋን ፖንት ሰን ስሪ ታይምስ ቴሬስቱ ማይነስ ኢለን ሜትር ዌቭ ሌንግዝ አለው እንግዲህ አስተውሉ የላይቱ ሜቪሊንግ ዛለ የኤሌክትሮኑ ሜቪሊንግ ዛለ ምንድነው ፈልጉ ያለን ፋይንድ ዘ አንሰርቴኒቲ ኢምፖዚሽን ኦፍ ዘ ኤሌክትሮን የኤሌክትሮኑ አንሰርቴኒቲ ኢምፖዚሽን በፖዚሽኑ ላይ ያለውን አንሰርቴኒቲ ወይም ደግሞ የሆነች የተሳሳተችዋን ትንሽ ነገር ፈልጉ ነው የሚለን የፖዚሽኑን ማለት ነው ስለዚህ አንሰርቴኒቲውን ለመፈለግ የማንን ኢኩዌሽን ነው የምንጠቀመው ምንም ያንገራግር ነገር የለውም የሄዘንበርግን ኢኩዌሽን ነው የምንጠቀመው ማለት ነው ሄዘንበርግ ምን ብሎናል ቼንጅን ፒ ታይምስ ንጅን ኤስ ይበልጣሎ የምክለናል ፕላንክስ ኮንስታንት ብሎን ነበር ስለዚህ ንጂን ኤክሱን ና የምንፈልገው ማለት ነው ንጅን ፖሽኑን ንጂን ፖሽኑ ለመፈለግ የግድማን ያስፈልገናል ማለት ነው ንጅን ሞመንተሙ ያስፈልገናል ንጅን ሞመንተሙን ደግሞ ፕላንክስ ኮንስታንት ዲይድ ይ ቭሌን ጊዜ አድርጋን መስራት እንችላለን ሁለቱም ስለተሰጠ ዚጋግን የምንጠቀመው ዌብሌን ጊዜ ማንን ነው የኤሌክትሮኑን ነው የላይቱን ሳይሆን የኤሌክትሮኑን ነው ምክንያቱም የላይቱ ቭሌንግስ የሚጠቅመው ለምንድን ነው እንዲታይ ነው የሚጠቅመን እንጂ የምንጠቀመው የኤሌክትሮኑን ነው የኤሌክትሮኑ ቭሌንግስ ስንት ነው 1.73 ታስቴሬስቱ ማይነስ 11 ሜትር ነው ስለዚህ ንንንጂን ፒዩ ከዚህ ስንት እናገኛለን 3.83 ታስቴሬስቱ ማነስ 23 ኪሎግራም ሜትር ፐርሰከንድ እናገኛለን ይህን ያህል ቼንጂን ሞመንተም አለ ከዛ ቼንጅን ኤክሱን ነው የምንፈልገው እንዳልነው። ነው ቼንጅን ኤክስ ታይምስ ንጅን ፒ ይበልጣለው የሚኩል ይሆናል ከፕላንክስ ኮንስታንት ጋ ይሆናል ማለት ነው ንጅን ኤክሱን ስለሆነ የምንፈልገው ኦቨር ንጂን ፒ ኦቨር ንጅ ስናደርግ ንጅን ስ ይበልጣለው የሚ ናል ፕላንክስ ኮንስታንት ዲይድ ንጅን ፒ ይሆናል ፕላንክስ ኮንስታንት እንደምናውቀው ኮንስታንት ቁጥር ነው 6ን6 ስ ቴሬስቱ ማነስ ፎ ጁል ሰንድ ነው ቼንጅ ፒው ደግሞ አሁን ሰርተን እንዳገኘ ነው 3.83 ታይምስ 10 ሬስ ሬስቱ ማይነስ 23 ኪሎ ግራም ሜትር ፐር ነው ስለዚህ ሁለቱን ስናካፍላቸው 1.73 ታይምስ 10 ሬስ ቱ ማይነስ 11 ሜትር ይመጣል ማለት ነው ይሄን ያህል ቼንጅ ኢን ኤክስ አለ ስለዚህ ቼንጅ ኢን ኤክሱ ወይ ከዚህ ይበልጣል ወይ ደግሞ ከዚህ ጋር እኩል ነው ብለን እንደመድማለን ማለት ነው በሄዘንበርግ ኢኩዌሽን መሰረት ተመልካቾች ለዛሬ የነበረን ቆይታ ይህንን ይመስላል ፈታ ያላችሁ እንደተማራችሁ ተስፋ አደርጋለው ኮርሱ ከተመቻችሁ አስተማሪ ነው ብላችሁ የምታስቡ ከሆነ ይህን ቪዲዮ ላይክ አድርጋችሁ እንዲሁም ቤተሰብ ሁናችሁ እንድንለያ ይፈልጋለው ለዛሬ የነበረን ቆይታ ይህንን ይመስላል በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ